እኔ አብይን በኖሮ ደብቀው ነበርም ጆርና የተደብቁ ሚስጥሮችም ጆር መሐመድ በአርቲስት ቴሌቪዥን ላይ ያደረገው ቃለ መጠይቅ ሁለተኛው ክፍል ታህሳስ 28 ለት እሁድ ምሽት 3 ሰዓት ላይ ለህዝብ ደርሷል። ጆር መሐመድ በሁለት ዙር ለህዝብ ባደረሰው ቃለ መጠይቅ ላይ የተለያዩ ሐሳቦችን አስተዋል። ጆር በኢትዮጵያ ወቅታዊ ሁኔታ የተሰማውን ሐሳብም ለህዝብ አጋርቷል። ጆር እንደ ህዝብ እንደ አገር ሁላችንም በጋራ ህመም ውስጥ ገብተናል ብሏል። በአገራችን ሁላችንም የጋራ ህመም ውስጥ ገብተናል የሚለው ጆር የኢትዮጵያ ህዝብ ብቻ ነው ታጋሽ ሲልም ተናግሯል። በጦርነቱ በግጭቱ ላለፉት 5 ዓመታት የተፈተነው የኢትዮጵያ ህዝብ የኑሮ ውድነቱ ጣራ ሲነካበት ደሞዙና የሚያገኘው ገቢ አላደገለትም። ይህንን ሁሉ መከራ የቻለ ህዝብ ነው የኢትዮጵያ ህዝብ ማለት ሲል ፖለቲከኛ ጆር ስለ ኢትዮጵያ ወቅታዊ ሁኔታ ተናግሯል። ጆር ባለፉት 5 ዓመታት የተፈጠሩት አሳዛኝ ክስተቶች ላለፉት 500 ዓመታት ውስጥ ራሱ የተከሰቱ አይመስለኝም ሲል የራሱ ምልከታ አጋርቷል። ባለፉት 5 ዓመታት ውስጥ በከፍተኛ ፍጥነት በርካታ ችግሮች፣ ግጭቶችና ጦርነቶች ተከስተዋል። ይህ በጣም የሚያሳዝን ነው ሲል ሐዘኑን ገልጿል። ጆር መሐመድ በአንድ ሰው አዋቂነት፣ በአንድ ሰው ምሁርነት፣ በአንድ ሰው ጀግንነት ኢትዮጵያ የትም አትደርስም የሚል የተቃውሞ ሐሳብም አቅርቧል። ጆር እኔ መሪ ብሆን የኔ ብቻ የፖለቲካ እውቀት በቂ ስላልሆነ ጥሩ የሆነ ዲፕሎማቲክ ስራ የሚሰሩ ግለሰቦች ያስፈልጉኛል፣ ጥሩ የሆነ ወታደራዊ እውቀት ያላቸው ግለሰቦች ያስፈልጉኛል፣ በአጠቃላይ የአንድ ግለሰብ አዋቂነት ብቻውን የት የሚያደርስም ብሏል። ኢትዮጵያ ውስጥ የአንድ ሰው ጀግንነት አዋቂነት የት እንደሚያደርስ ባለፉት ዓመታት ተገንዝበናል ብሏል። ጆር መሐመድ በወደብ ጉዳይና በባህር በር ጉዳይ የራሱን ምልከታ አጋርቷል። በንግግሩ እኔ ብሆን ኖሮ ወይንም በአሁኑ የብልጽግና መሪዎች ቦታ ብሆን ኖሮ የወደቡን ጉዳይ ለህዝብ በቅድሚያ አላቀርበውም፣ መጀመሪያ መስራት ያለበትን የዲፕሎማሲ ስራ መጨረስ አለብኝ ሲል ተናግሯል። ጆር መሐመድ ከኤርትራም ሆነ ከሶማሌ ጋር የጋራ ስምምነት ማድረግ አለብን በማለት መንግስትን መክሯል። ኤርትራና ኢትዮጵያ ትስስር ከፍተኛ በመሆኑ ፖለቲካዊ አካሄዶቻችንን በማስተካከል ህዝብ ለህዝብ እንዲገናኝ፣ ኢኮኖሚያዊ ንግዱ ጥሩ እንዲሆን መስራት አለብን የሚል ምክር ሀሳብም ለሚመለከታቸው አካላት አቅርበዋል። ጆር የኤርትራ ኢኮኖሚ ያለ ኢትዮጵያ አጋዥነት ሊያድግ አይችልም የሚል አነጋጋሪ ሀሳብም አቅርበዋል። የኤርትራና የኢትዮጵያ ፍቺ ያልተጠናቀቀ ፍቺ ነው የሚለው ጆር የሁለቱ ሀገራት የህዝብ ለህዝብ ግንኙነት የማይበጠስ ነው፣ ተቀራርቦ ከመስራት ውጪ ምንም አይነት አማራጭ የለውም ሲልም ለሁለቱ ሀገራት ምክሩን ለግሷል። ኦሮሞ ተረኛ ነው የሚባለው ነገር አስደንጋጭ ነው። ከመቶ ሺህ በላይ ኦሮሞ ታስሮ በተወለደበት ወደ ማሳው ሲሄድ እየታገተ እየተገደለ እንዴት ነው ተረኛ የሚባለው? ባለፉት 5 ዓመታት የሞተው የኦሮሞ ቁጥር ኃይለ ሥላሴም በደርግም በኢህአዴግ ዘመንም አልሞተም። ኦሮሞ ተረኛ ነው የሚሉት ሰዎች ቀድሞውንም ለኦሮሞ መልካም አመለካከት ያልነበራቸው፣ እንደዚሁም ስልጣን ላይ ሆነው በኦሮሞ ስም የሚዘርፉና ሙስና በሚሰሩ ሰዎች የመጣ አመለካከት ነው በማለት አቶ ጆር መሐመድ ስለ ተረኝነት ተናግሯል። ጆር የኦሮሞ ገበሬ ስቃይ ውስጥ ገብቶ ሳለ ተረኛ ነው ተብሎ መፈረጁ ፍትሐዊ አይደለም ሲል ተናግሯል። ይህ የጆር ንግግር ግን ብዙዎችን ለሁለት ከፍሎ ያወያየ ጉዳይ ነው። ግማሹ ጆር በትክክል ተናግሯል ያለ ሲሆን፣ ግማሹ ደግሞ ጆር ሆን ብሎ ህዝቡን አሳስቷል የሚል ቅሬታ ያቀረቡም አሉ። ጆር ህዝቡን አሳስቷል የሚሉ ሰዎች ሀሳባቸውን ሲቀጥሉም ተረኛ የሚባለው ጥጋበኛው ባለስልጣንና ተረኛንን ብለው ዘፈን ሳይቀር የሚዘፍኑ አርቲስቶችን፣ አክቲቪስቶችንና አጉል ጀብደኛና ትቢተኛ አመራሮችን ነው እንጂ የኦሮሞ ህዝብን እንዳልሆነ ይታወቃል። ሆኖም ግን ወደ ገበሬው በመውሰድ ኦሮሞ ተረኛ ተባለ እያሉ ህዝብ ለህዝብ የማነሳሳት ስራ መስራቱ ተገቢ አይደለም በማለት ቅሬታቸውን አቅርበዋል። እንደሚታወቀው ፖለቲከኛ ጆር መሐመድ ከዚህ በፊት ሲዝት ሲያስፈራራ የሚታወቅ ግለሰብ ነው። እስር ቤት ገብቶ ከወጣ በኋላ ግን ስክን ያለ ግለሰብ እየመሰለ መጥተዋል የሚሉ ሰዎች እየተበራከቱ መጥተዋል። ጆር መሐመድም በፊት ጉርምስናውም ስላለ ይመስለኛል ስክነት ያልታየብኝ ሲል ይናገራል። ፖለቲከኛ ጆር ከእስር ቤት ከወጣ በኋላ ፖለቲካው ምህዳር ራሱን ያራቀ ይመስላል። በሌላ በኩል ደግሞ ጆር ራሱን ከፖለቲካ አላራቅም የሚሉ አስተያየት ሰጪዎችን በርካታ ናቸው። ጆር መሐመድ ለምን ዝምታን መረጠ በሚለው ጉዳይ አንጋፋው ፖለቲከኛ ፕሮፌሰር መራራ ጉዲና ኩራቶች በፊት አስተያየት ሰጥቶበታል። አንጋፋ ፖለቲከኛ ጆር ከፖለቲካው የራቀው የፖለቲካ ምህዳሩ ስለጠበበበት ይመስለኛል ሲሉ ተናግረዋል። ለፕሮፌሰር መራራ ገለጻ
ጆዋር መሐመድ ዝምታን ይመረጠው የመናገር ንጽህነት በኢትዮጵያ ውስጥ እየተገደበ በመምጣቱ ሊሆን ይችላል ሲሉ የራሳቸውን ግምት አስቀምጠዋል። ኦፊሰሩ ሎፊኮ አጋራቸው ጆዋር የፖለቲካ መዳሩ መጥበቡ ዝምታን እንዲመርጥ አድርጎታል ይበሉ እንጂ ፖለቲከኛ ጆዋር በበኩሉ ዝምታን ይመረጥኩት በኢትዮጵያ ውስጥ ባለው ፖለቲካዊ አለመረጋጋት ምክንያት ነው ብሏል። ጆዋር ሐሳቡን ሲከተልም በነበረው ላይ ቤንዚን ማቀጣጠል ይሆንብኛል ብዬ ነው ከመናገር የተቆጠብኩት በማለት ተደጋጋሚ መልስ ሲሰጥ ተደምጧል። ተቃራኒው ደግሞ ጆዋር ክብልጽግና ጋር በስውር እየሰራ ነው የሚል ክስም የሚያቀርቡ ሰዎች በርካታ ናቸው። በጆዋር መሐመድ ላይ የሰላ ሂስ የሚያቀርቡ ጋዜጠኞች ጆዋር አስተያየት ሲሰጥ እንኳን ብልጽግናን ከመውቀስ ከመተቸት የተቆጠበ ግለሰብ ነው፣ የሚብልጽግና ደጋፊ እንደሆነ ከንግግሩ መረዳት ይቻላል በማለት ወቀሳና ክስ የሚያቀርቡ ግለሰቦችም አሉ። ጆዋር ብልጽግና ሰው ነው በማለት የሰላ ትችት ከሚያቀርቡት ሰዎች መካከል የግባለም ወያና ጋዜጠኛ ቴድሮስ ጸጋይ አንዱ ነው። ቴድሮስ ጸጋይ ጆዋር ከስር ከተፈታ ጀምሮ የብልጽግና ሰው ነው በቂ መረጃዎች አሉኝ ሲል በተለያዩ መድረኮች ላይ ተናግሯል። ለዚህ ለቴድሮስ ጸጋይ የሰላ ትችት እስካሁን ድረስ ጆዋር መሐመድ መልስ ሰጥቶበት አያውቅም። ጆዋር የብልጽግና ሰው ሆኗል ወይንስ አልሆነም በሚለው ጉዳይ አሁንም ተጨማሪ ጥናትና ምርምር የሚያስፈልገው ነው የሚሉ ሰዎችም በሌላ ማዕዘናት ይቀመጣሉ። እነዚህ ግለሰቦች ደግሞ ጆዋር የብልጽግና ሰው ቢሆን ኖሮ ከኢትዮጵያ ወጥቶ ኬንያ መኖርን አይመርጥም ነበር የሚል የራሳቸው የመከራከሪያ ሀሳብ ያቀርባሉ። እንደሚታወቀው አቶ ጆዋር መሐመድ ከአዲስ አበባ በመውጣት ኑሮውን ኬንያ ላይ ካደረገ ወራቶችን አስቆጥረዋል። ጆዋር ለምን ኬንያን ከኢትዮጵያ ወይም ከአሜሪካ አሊያም ከአውሮፓ የበለጠ ፈለጋት? ሀገረ ኬንያ የአውሮፓውያን ሀገራት ዲፕሎማቶች ማረፊያ ስለሆነች ሲሆን ኬንያ ከኢትዮጵያ ጋር በባህልና በመልክዓ ምድራዊ አቀማመጥ ቅርብ ስለሆነች ሲሆን ወይስ ጆዋር ሌላ ዓላማ ስላለው ነው ኬንያን የመረጠው በሚለው ጉዳይ እስካሁን ድረስ ግልጽ የሆነ መልስ አልተሰጠበትም። ጋዜጠኞችም በዚህ ጉዳይ ላይ እስካሁን በቂ የሆነ መልስ ሊያገኙ አልቻሉም። ጆዋር መሐመድም ለምን ኬንያን ምርጫው አደረጋት በሚለው ጉዳይ መልስ አልሰጠበትም። እኔ መምራት እንደምችል አሳይቻለሁ፣ ጆዋርም የለውጡ መሰረት ነን በሚለው ጉዳይ አሁንም እየተከራከረ ይገኛል። ጆዋር ወይ እስር ቤት ከመግባቱ በፊትና በጉርምስናው ዘመን በሚለው ወቅት የለውጡ ሞተርና ካልኩሌተር እኔ ነኝ በማለት ይናገር ነበረም። 5000 ወጣቶችን መስዋዕት አድርገን ህወሓትን ከአራት ኪሎ ማባረር ችለናል ሲል ይደመጥ ነበረም። የዜማዎች ግንቦት ሰባቶች ፈሪዎች ናቸው፣ እነሱ ኤርትራ ብርሃን ሲንከራተቱ አሜሪካ ሆነው ሲፎክሩ ነው የምናውቃቸው፣ በእኛ ለውጥ ነው አዲስ አበባ የገቡት በማለት በኦኤምኤን ላይ ሲናገር እንደነበር እናስታውሳለን። በሌላ በኩል በቅርቡ ደግሞ የዜማ ሊቀመንበር የሆኑት ፕሮፌሰር ብርሃኑ ነጋ በበኩላቸው የለውጡ ካልኩሌተር እኛንን እያሉ የሚዝቱ ሰዎች አሁን ላይ የሉም በማለት ለዜማ አባላቶቻቸው ገለጻ ሲያደርጉ ተሰምቷል። ጆዋር በፕሮፌሰር ብርሃኑ ነጋ ፓርቲ ላይ ዛቻ የተቀላቀለበት ንግግር ሲያደርግ ማድመጥ የተለመደ ነበረም። በኦኤምኤን ላይ የቀረበ ዜማን ከመተቸቱ በፊት ጆዋር ወደ ባህር ዳር በማቅናት ሮማራ ታሪክ ሰርቷል በማለት የአማራና የኦሮሞ ወጣቶችን ሲያወድስ ነበርም። ይሁን እንጂ ፖለቲከኛ ጆዋር ከባህር ዳሩ የጃኑ ልበሳና መሞጋገስ በኋላ ለውጡን ያመጣው ቄሮ ብቻ ነው ሲል ይናገር ነበርም። አሁን ደግሞ ፖለቲከኛ ጆዋር ሀሳቡን ቀይሮ መጥቷል እየተባለ ይገኛል። በጆዋር ሰሞነኛ አቋምና አገላለጽ መሰረት ከሄድን ደግሞ የለውጡ አካላትን በስተው ተገኝተዋል። በለውጡ ውስጥ ራሱ ጆዋር አለበትም፣ በለውጡ ውስጥ ህወሓትም አለበትም፣ በለውጡ ውስጥ ኦህዴድም አለበትም፣ በለውጡ ውስጥ ብአዴንም አለበትም። ከስሩ በፊት ግን ፖለቲከኛ ጆዋር ለውጡን ያመጣው ኦሮማራ ነው በማለት ኋላ ላይ ደግሞ ቄሮ ብቻውን ነው ለውጡን ያመጣው ሲል ይናገር ነበርም። አሁን ደግሞ ጆዋር መሐመድ ፖለቲካ መተንተን ነው እንጂ መምራት አይችልም የሚሉ ሰዎች አሉ የሚል ቅሬታ ሲቀርብበት ሐሳቡን በተቃውሞ እንደሚመለከተው ለአርትስ ቴሌቪዥን ገልጿል። በንግግሩም እኔ ራሴን ማሞገስ አልችልም እንጂ መምራት እንደምችል ለውጥ ማምጣት እንደምችል አሳይቻለሁ በተግባር ሲል ተደምጧል። ጆዋር ስልጣን ይዤ አልመራሁም፣ መንግስት የሾላ ዛፍ አይደለም፣ ያለውን ውያኔ በሰላም ትግል በመውረድ ላይ ሰርቻለሁ ሲል ተናግሯል። መንግስትን በቀላሉ እንዴት መጣል እንደሚቻል ያሳየው ግለሰብ ነኝ ብሏል። በአራት ሰዎች ጉዳይ መናገር አልፈልግም። ጆዋር መሐመድ መልስ ከመስጠት የተቆጠበበት ጉዳይ የድምፃዊ ሃጫሉ ሁንዴሳ ግድያ በሚመለከት ነው። ጆዋር እኔን ያሰሩኝ በምርጫ እንዳልሳተፍ ስለተፈለገ ነው የሚል መልስ ከሰጠ በኋላ ማን ገደለው፣ ማነው በሃጫሉ ላይ ግድያ ተጠያቂ የሚሆነው የሚለው ጉዳይ በቂ መረጃ የለኝም፣ ጊዜ የሚፈታ ይሆናል ሲል ተናግሯል። ስለ ሃጫሉ ግድያ በዝርዝር ለመናገርም እንደሚቸግር ገልጿል። ጆዋር የሃጫሉ ቤተሰቦች ፍትህን እንዳላገኙም ጥቆማ ሰጥቷል።
ሌላው ጆዋር መሐመድ መልስ ያልሰጠበት ጉዳይ የለማ መገርሳ ጉዳይ ነው። ጆዋር መሐመድ ከለማ መገርሳ ጋር አልፎ አልፎ እንደሚገናኝ ተናግሯል። የለውጡ መሪ ተብለው የሚወደሱት አቶ ለማ መገርሳ ለምን ከብልጽግና አፈነገጡ የሚል ጥያቄ ለጆዋር መሐመድ ጥያቄ ቀርቦ ነበር። ጆዋር መሐመድም ለአርቲስት ቴሌቪዥን እሱን ራሱን ለማን በጠይቁት መልካም ነው ሲል ተናግሯል። ጆዋር በእስር ቤት ውስጥ በነበርኩበት ሰዓት መናገር አልፈልግም ብዬ ለራሴ ቃል ከገባሁባቸው ጉዳዮች ውስጥ የለማ ጉዳይ ነው የሚል መልስ ሲሰጥ ተደምጧል። ለማ ምን እየሰራ ነው በሚለው ጉዳይም ጆዋር መልስ ከመስጠት ተቆጥቧል። ለማ መገርሳ እንዴት ከብልጽግና ሊሰናበቱ ቻሉ በሚለው ጉዳይ የቀድሞ የኦሮሚያ ብልጽግና ኃላፊ የነበረው አቶ ፍቃዱ ተሰማ አቶ ለማ መገርሳ ከማዕከላዊ ኮሚቴው የታገዱበትን ምክንያት ሲያስረዱ እንዲህ በማለት ነበርም። ጓድ ለማ በአንድ ወቅት ሀሳባቸውን በሚዲያ መግለጻቸው ይታወሳል። ያንን ተከትሎ የስራ አስፈጻሚ ኮሚቴ በጉዳዩ ላይ ከመከረ በኋላ እሳቸውም ተሳስቻለሁ ብለው ይቅርታ ጠይቀው ነበርም። ከዚያም በአመራርነታቸው እንዲቀጥሉ ተደረገም። ይሁንና በብልጽግና ፓርቲ ስራ አስፈጻሚም ሆነ ማዕከላዊ ኮሚቴ እንደዚሁም ኃላፊነቱ ተሰጥቷቸው የነበረውን አካል ወክለው ድምፅ እንዲያሰሙ ቢጠየቁም ያን አላከበሩም። ይህ ደግሞ በፓርቲው መተዳደሪያ አሰራር ክልክል በመሆኑ የኮንፈረንሱ ተሳታፊዎች ጉዳዩን ካዩት በኋላ እኚህ ሰው ምንም እንኳን ሀገራዊ ለውጥ በማምጣት ሂደት ውስጥ ትልቅ ክብር የሚገባቸው ቢሆኑም ማንም ከፓርቲውና ከኦሮሞ ሕዝብ በላይ ባለመሆኑ በዚህ ኮንፈረንስ ላይ እንዲሳተፉ በተደጋጋሚ ተጠይቀው መሳተፍ ባለመቻላቸው ሀሳባቸውንም ዲሞክራሲያዊ በሆነ መንገድ ወደ መድረክ ለማቅረብ ፈቃደኝነት ባለማሳየታቸው ለጊዜው ከማዕከላዊ ኮሚቴ አባልነት ታግደዋል በማለት የኦሮሚያ ብልጽግና ጽህፈት ቤት ኃላፊ መልስ ሰጥቶ ነበርም። ከሶስት ዓመታት በኋላ ለማለምን ከብልጽግና ውጡ ተብሎ የተጠየቀው ጆዋር መልስ ለመስጠት ፈቃደኛ ሳይሆን ቀርቷል። ጆዋር መሐመድ ዝምታ ከመረጠባቸው ጉዳዮች ውስጥ ደግሞ ጠቅላይ ሚኒስትር አብይ አህመድን በሚመለከት ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ለመምጣት በሚያጉቡጉቡበት ሰዓት ጆዋር ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር መሆን የለባቸውም በሚል ቅስቀሳ ሲያደርግ ነበርም። ጆዋር ያኔ ጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትር መሆን የለባቸውም የሚል ሀሳብ ያቀረበው የተሻለ ሰው እንዳለ ስለማምን ነበር ሲል ተናግሯል። አሁን ደግሞ ስለ ጠቅላይ ሚኒስትር አብይ ምን ትላለህ ተብሎ ሲጠየቅ ህዝቡ መልስ ቢሰጥበት ይሻላል የሚል ሹላ በድፍን የሆነ መልስ ሰጥቷል። ጆዋር በጠቅላይ ሚኒስትር አብይ አህመድ አገዛዝ ውስጥ እንዳለም ተናግሯል። ጠቅላይ ሚኒስትር አብይ አገዛዝ ለውጥም አለ ጉዳትም አለ ሲል ተናግሯል። ጆዋር ጠቅላይ ሚኒስትር አብይ አህመድ ካመጡት ለውጦች ውስጥ በዝርዝር ባይናገርም የደቡብ አፍሪካ የሰላም ስምምነት አንዱ የጠቅላይ ሚኒስትር አብይ አህመድ ትልቅ ለውጥ እንደሆነ ገልጿል። በአርቲስት ቴሌቪዥን በሚተላለፈው ጋዜጠኛ ደረጀ ኃይሌ በሚያዘጋጃቸው በነገራችን ላይ መሰናዶ ላይ ለቃለ መጠይቅ የተሰየመው ጆዋር ስለ አጫሉ ግድያ፣ ስለ ለማ መገርሳ፣ ስለ ታዬ ደንዳ እንደዚሁም ስለ ጠቅላይ ሚኒስትር አብይ አህመድ ብዙ ከመናገር ተቆጥቦ አይተነዋል። ለምን ይሆን ዝም ያለው የብዙዎች ጥያቄ ሆኗል። ይሁን እንጂ ወደፊት ጊዜ የሚመልስ ይሆናል። ጆዋር ግን በእኔ ላይ ማንም ክልከል አላደረገብኝም ሲል ተናግሯል። ጆዋር መሐመድ እና ታዬ ደንዳ ብዙ ጊዜ ሰጣ ገባ ውስጥ ሲገቡ እንደነበር እናስታውሳለን። ጆዋር ከታዬ ጋር የሚያመሳስላቸው አይዲዮሎጂ እንዳለ ገልጿል። ታዬ ደንዳ እና እኔ ሁለታችንም የኦነግ ውስጥ የነበረን ሰዎች ነን ብሏል። ታዬ በእኔ ላይ በሚያቀርቧቸው ወቀሳና ክሶች ላይ ግን ቅሬታ የለኝም ሲል ተናግሯል። አቶ ጆዋር በታዬ ደንዳ እስር ጉዳይና ሌሎች ተያያዥ ጉዳዮች ላይ ከመናገር ተቆጥቧል። ታዬን ራሱን ጠይቅ የሚል መልስም ሲሰጥ ተሰምቷል። አበቃን። ሰናይ ጊዜን ተመኘን።